سلام مدير نقود تيوب بيس سوتش اندي ناتشوار نقود كلي بارالو زارين باديس فيديو ميت شالو بزاري فيديو سامسونج سلكا تشولاي متاغي نيوتن بتا ماريك نغرا ساي ياتشوارلو مالتنو اول لمثالي زي غاندا متملكاتو تلو هولت سكرينو كافي يوارلو مالتنو كلاي كالكوليتر كافي تشالو اندا متملكاتو دس يالاتون سلام سرات يتشالال كسر دمو تيك توك كافي تشالو مالتنو نانتا كلاي يوتيوب كسر تيليجرام بيون تشالال يتلايو سراوچن اكول ماسكيت تشالالاتو مالتنو سلازي ይህንን በጣም በቀላሉ እንዴት ማድረግ እንደምችሉ አሳያችኋለሁ። ከዛ በፊት ለቻናሉ አዲስ ሆናችሁ ሰብስክራይብ እንደዚሁ ይሄን ቪዲዮ ላይክ በማድረግ ብትጀምሩ ቻናሉን ትደግፋላችሁ ማለት ነው። አሁን ከታው ወደ ዛሬው እንሄዳለን። ስለዚህ አሁን ያሳያችሁ ለማድረግ መጀመሪያ መትፈልጉትን አፕ ትከፍታላችሁ ማለት ነው። አሁን ካልኩሌተር መክፈት ፈልጊያለሁ። ስለዚህ ካልኩሌተሩን በቀጥታ እነካለሁ ማለት ነው። ነገር ግን ከካልኩሌተሩ ስር ሌላ አፕ እንዲመጣልኝ ፈልጊያለሁ። ስለዚህ እዚች ጋር መጣለሁ። 3 መስመር አለች እሷን ትነካላችሁ። ከዛ እዚህ ጋር የከፈታችኋቸው ነገሮች እንዳለ ይመጣሉ ማለት ነው። አሁን ይሄን ብቻ ስለከፈትኩት ነው። ከዛ ከላይ ሄዳችሁ እቺ ምልክቷን ነው የምትነኩት። ለምሳሌ ቲክቶክ ከሆነ የቲክቶክ ነው ምልክቱ፣ ዩቲዩብ ከሆነ የዩቲዩብ ምልክቱ፣ ኢንስታግራም ከሆነ ኢንስታግራም ምልክቱ። እዚች ላይ መጣችሁ ተነካላችሁ ማለት ነው። እሱን አንድ ጊዜ እንደዚህ ስነኩት እነዚህ አማራጮች ይመጣሉ። ከዛ በኋላ ኦፕን ኢን ስፕሊት ስክሪን ቪው የምትለዋን እሷን ተነካላችሁ ማለት ነው። በመቀጠል ከስር ምን እንድከፍትላችሁ ነው የፈለጋችሁት ከዚህ ጋር ይላችኋል። የተለያየ አማራጭ ነው ያለው። አሁን ሞርታችሁ የጎተታችሁ ማስገባት ትችላላችሁ ማለት ነው። አሁን ቲክቶክ ነው የፈለኩት። ስለዚህ ቲክቶኩን እናከዋለሁ። ከዛ እንደምታዩት በቀጥታ ቲክቶክ ከፍቶልኛል ማለት ነው። የምፈልገውን ስራ እዚህ ጋር መስራት ትችላላችሁ ማለት ነው። በዚህው አጋጣሚ ቲክቶክ ላይ ፎሎ ማታደርጉኝ አድናቆት ብላችሁ ይሄን የምትመለከቱት ነው ፎሎ ማድረግ ትችላላችሁ ማለት ነው። ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ። ይሄን ቪዲዮም ኮጃችሁት ላይክ ማድረግ እንዳትረሱ። አመሰግናለሁ በጣም። Ciao.